እንዴ ላይ ተቀየረ የሆነ አታክሊሉ ካረንት ነገርን ካልከኝ ያናደደ ኦርቶዶክስ ቤተክርስቲያን ስለተናገረ ነው። ወደ ሙሉ ወንጌል እዚ አራት ወልደ ስትባረር እዛ ሄደ ጌታ በርቶልኝ ብትል አንተንም ወቅሳለሁ። ሶስተኛ ልጅ ሁሉ ሰምቷል። እባባቅፉ ነው የሚተኛው አለኝ። ያኛውም ማለት ነው። እና ልጄ እንዴ ዳዳ ማማናቅፍ አይደለም የምትተኛው ውሸታም ነው ምናምን ነገር አለ ማለት ነው። አንድ ጊዜ ፓስተር ይሄ ያልከው ነገር እውነት ይሁን ውሸት ነቢይ ሚስጥሩ ስልኳል። አዎ ተደውለ ኢየሱስ በኤልዘቡል ከባ ብዙ ስሞች ተሰጥቷል። የኢትዮጵያ መንግስት አይደለም እሱ በየትኛው ስልጣኑ ነው? አንተ ተነስና ሄድና እስቲ አንድ ግለሰብ አንድ እዛ አካባቢ ያለ ሰፈር ቀርቶ እስቲ አንድ እዚህ ጋር ጫማ በመጥረግ የሚተዳደር ሰው ተነስና ከዚህ ይድበል። አትችልም። ጥላውን ጉክስ አይደለም ጆርጅስ ነፍስ ነው ማለት ያለበት እኔ ነበርኩ። ምክንያቱም በሁለት ሌትርችን በጥብጬ አራት ቀን ምናምን የጠጣሁበት ጊዜ አለ። ቤተክርስቲያን በታሪክ የሰው ቤት አፍርሳ ቤተክርስቲያን የምትተክል ቤተክርስቲያን ያጋጥመኝ አታውቅም። በነገራችን የክርስቶስ ደም አለ ወደ ማርያም ደም ተቀይሯል ብላ ነው ኦርቶዶክስ የምታስተምረው አለ ወንድም የሆናት አክሊሉ። እንግዲህ የምነግርህ ነገር ግልጹን አንድ ህፃን ወንድ ልጅ ደፍሯል አለ። እንዲህ ከአንተ ስብዕና ጋር ይሄዳል? ይሄ ድሮ ነው የተፈጸመው ወይስ ምንድን ነው? ኢንሾው ከሶፊ ጋር እንግዲህ ፓስተር ከሰሞኑ ስምህ እየተጠለጠለ ይገኛል። የእንኳን እኔ ኢየሱስም ተጠልጥሏል። ያ ግን ለምን መሰለ? ስለ ኢትዮጵያ ዝም አንልም የሚል ማህበር አላችሁ። አይ ማህበር እሺ፣ አብራራለሁ። አዎ ስለ ኢትዮጵያ ዝም አንልም የሚል አንድ ተቋም ይሁን ማህበር ብቻ ነገር አላችሁ፣ ከተለያየ ቤተ እምነት ውስጥ የተውጣጡ። እንግዲህ አንተም ብቻ እሺ አለህበት። እዛ በቀደም ደግሞ 10 ሺህ ብር ሰጠህ እንዴ? አዎ አዎ፣ 10 ሺህ ብር ሰጠህ እዛ ሄደህ ለነሱ ሲሆን ሰጣለሁ። ኤኒዌይስ 10 ሺህ ብር ሰጠህ እዛ ሄደህ እዛ ያ ደግሞ ማህበር የምትሰሩት በዚህ በተመሳሳይ ጾታ ግንኙነት ላይ በተለይ ጌይና ሌዝቢያን በሚባሉት ላይ ስራ ትሰራላችሁ። ታውቃለህ? ለከነ ይታወቃል። እሺ አዎ፣ እሱን ስራ ትሰራላችሁ። ፓስተር ትዝታው ደግሞ መጣና ስላንተ በቀደም አስደንጋጭ ነገር በጣም የሚያሳዝን እንኳን አንተ ልጆች አባት የሆንከውን እንግዲህ ረጅም ጊዜም ስለማቀ ስለአንተ ማናቀውን ነገር ነገረን። በጣም ደነገጠን። በጣም ብዙ ሰው ግራ ገብቶታል። ያንንም የሰማነው በራስ መርሃ ግብር ላይ ነው። እንደው ብትቆርጠው ራሱ እኔ ይሻል ነበረ ብዬ አስብ ነበረ። አንድ ህፃን ወንድ ልጅ ደፍሯል አለ። እንዲህ ከአንተ ስብዕና ጋር ይሄዳል? ይሄ ድሮ ነው የተፈጸመው ወይስ ምንድን ነው? በመጀመሪያ ይኸውልህ ውሸት እኔ እንዳልኩ ውሸታም ሰው አልወድም። ውሸታም ሰው አልወድም በመሰረቱ ለመሰለ እኔ ወንድ ልጆች አሉ ልጆችንም ስለማቅ እንዴት አንድ ጥያቄ እኮ እየጠየቅኩ ነው። ምናልባት ፓስተር ትዝታው የሚባል ሰው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥቶ ያደረግነው ንግግር ነው። እኔ ምንም ቢለኝ ችግር የለብኝም። ለመሰለ እኔነቴን የማቀው እኔ ደባ። ከዛ በተረፈ ግን ውሸት ልምምድ ብቻ አይደለም። ገባለበው ውሸት ሰው ላይ ውሸት መለጠፍ ራሱ ነው። እኔ ስለዚህ ሰው የተናገርኩት ሰነድ ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ቅድም እኔ ደብዳቤ አመጣው አይደል? አብራራው ያብራራሁት በዝሙት በምናምን ተባረረ አይደል? ለዛው ፋላሲ አለው ራሴ መንገድ ይዘይ ነው የለቀቁት በራሱ በቃ። ትዝታው ከቤተ ክርስቲያን የወጣው ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የወጣው ጌታ በርቶለት አይደለም እና በምክንያት ነው። አዎ አየ እሱን ነው ሰነዱ እሰጥሃለሁ። አንተ የምታወ እኔም ላይ እኮ አቀርብ። አዎ እኮ እዚህ ብታ ባመጣው ብትሰጠኝ ደስ ይለኛል፣ ለተመልካቾች ቢያዩት። ምክንያቱም እሰጥሃለሁ። አዎ ደስ ይለኛል፣ እሰጥሃለሁ። ይኸውልህ በነገራችን ላይ ይኸውልህ ትዝታው ለዚህ ነው እንደዚህ አይነት ሐሰታዊ ወሬ የሚያወሩ ሰዎችን ልምምድ ብቻ አይደለም ከንግግርም ኦርቶዶክስ እንዲነይ ሲሉ እነዚህ ሰዎችን እንዲህ አይደለም ብዬ ደግሞ እናገራለሁ። እንዳልኩ አባቶች እያቀረብኩ ማለት ነው። አሁን ይሄ ልጅ አነሳና እኔ አንድ በተናገርኩት አጠቃላይ ሶስት ቪዲዮ ለአንተም ነግሬያለሁ አይደል? ቪዲዮቹ ኢቫሉዌት አድርግ። እኔ ታሪክ ነው ያወራሁት እዛ ጋ። ለምን በዚህ ነገር እንጣላለን? ይህ ቤዚክ ዶክትሪን አይደለም፣ ተው፣ አይጠቅምም ብዬ ሀሳብ ለአንተም ስትደውልኝ ነግሬያለሁ። ይሄ ልጅ አንስቶኝ ይቀጠቅጠኛል።
ያው እንግዲህ ይፈርዱብኛል አለ እኔ ያው ወጣትሉኛላችሁ ግባትሉኛላችሁ እኔ እንዳልሆነ ነው ያለው ተዋለና ስለዚህ ነገሩኝ ላይቭ ያገለደኩ ነገሩኝ ይሄን ጉዳይ ሲነግሩኝ እኔ ምን አደረኩኝ ምንም በትህትና ፕሮግራሚንግ ከጨረስኩ በኋላ ሲሪየስሊ ሰማሁት የተናገረውን ነገር የተን ስለኔ ማለት ነው ከዛ ኦሬ ደወልኩለት ለዚህ ልጅ ያው እንዳልኩ ቀለሞርቅና ይሄ ልጅ ይቀዳሉ ሰው ብዙ አገልግሎቶችንም ይቀዳሉ ማለት ታቃጣላችሁ እንደሞ ይሄን ደሞ ታቃጣላችሁ ከዛ ይይዟችሁና ከዛ ቀርቷችሁ ይሁን ነገር ብትሉ ሌላ ነገር ነው እንደገና ሰነድ እኔ ጋር ሌላሉ እስከዛሬ እነ ቀለሞርቅ ሰነድ አለ ብለዋል እነሱ ጋር ያለ የቢኒያም ሽታይ ኤኒ ሰነድ ተዘታው ማን ተናግራለ ከነሱሙን ብሏል አይደለ ይሁን በውሸት ሶፊ የሚከብር ኢየሱስ የለንም በነገራችን ላይ ማለት ፓስተር ተስተውና ወንጌላ ኤርሚያስ ማለት ነው አዎ ቀለሞርቅ አይተፈው አይ ወንጌላ ኤርሚያስ እሱን ስለምትፈራው አንተ ወንጌላ ደቀመዝሙር ሲመረቅ እኛ ቤተክርስቲያን ላይ ቀለሞርቅ አተንፍሱ ነው አዎ እኮ እኔ ማቀው ደግሞ ወንጌላ ኤርሚያስ በቃ ስለዚህ ቀለሞርቅ አተንፍሱና ትዝታው ይሄን ነገር አደረጉ ማለት ነው አሁን እንዳልኩ ከመን እየጮህ እንዳለ ይጉዳ ያቃል ከዛ እኔ ደወልኩለት በመጀመሪያ ደረጃ ለምን እንድትለናል እንዲ ለምን ስሜን አነሳ የዛሬ አራት ወርም ደውዬልናል ሙሉን ተናገርኩኝ ማለት ነው መጨረሻ ላይ አንተ ያልገባ ነገር አለ አለኝ ተረዳኛል በማለት እኔ እኮ ብዙ ኦርቶዶክስ ጓደኞች እኮዋል ወዳጆች እኮዋል እማማራለሁ እኮ በቴዎሎጂ ኮሌጅ እኮ እንማራለን እኮ ስለዚህ የክርስቶስ ደም አለ ወደ ማርያም ደም ተቀይሯል ብላ ነው ኦርቶዶክስ የምታስተምረው አለኝ እውነቴን ነው የምነግርህ ሾክድ ነው እኮት በምን ብትለይ በውሸቱ ማለት ነው በስልክ አወራን ማለት ነው ወንድሜ ትዝታው ስማ እንዴ ብለ አታስተምርም ሌላ ቡክት መዛተው አግቼዋለሁ ልክ የተረዳውተን እንዴ አትልም አሁን አንተ ጋር እንዴ አትልም እያልኩ አይደለም እናገረው እንዲስ አንተ አልገባህም እኛንን 25 አመት የኖርንበት ምናል ተው ትዝታው አንተ ለዛው በዛ ከዛ ቤተክርስቲያን የተባረርከው በርቶል እንዴ በመትለው ሳይሆን ሴቶች ደፍረ ልጅ አስወለደ ነው ይሄውን ሶፊ ውሸት አይደለም ገባላም በማለት ሶስት ልጆች ወልዷል የተወሰኑ ሴቶች ደፍሯል ሁለቱ ልጆች በአሜሪካ መንግስት ገንዘብ ራሱ ተቆርጦ ይከፍላቸው ነው አሁንም ማለት ነው ከዛ ይሄ ነው አትዋሽ ጌታ በርቶሊ ምናምን አትበል ዲሲፕሊን ተደረግ በዚህ ዲሲፕሊን ውስጥ መቆየት ደሞዝ እየከፈለች ቤተክርስቲያን ተስቀመጣች ወጥተ ግን አንተ ወደ ወንጌላ ማንጋ መጣ ጌታ በርቶሊ ነው ብለ ይሄን ነገር ተናገርክ ለንገር አንተም እኮ የተባረርከው ወንድ ልጅ ደፍረን ማለት እንግዲያው ጴንጤው ትዝታው ተነካ ነው እኔ ደግሞ ትዝታው ውሸቱን አጋለጥኩት ብየ ነው ማምነው ያስተምሩ ውሸት በውሸት እምናከብረው ኢየሱስ የለንም ሰነድ ካለው ያምጣ ምን አይነት ማርያም ነች ያለውን ከኔ ስድብ እኔ ከዚህ በላይ ልሰድበኝ ይችላል ገባላ በኋላ በመጀመሪያ ላይ እኔ እንደዚህ አይነት ስብዕና የለኝም ማለት እንዳልኩ ውሸታም ሰው ገና ከዚህ በላይ ያወራል በማግስቱ አይተከሆነ እኔም ብቻ ሳይሆን ብዙ አባቶች ኦርቶዶክስ ጳጳሳትን እንዲናቸው ብሎ ተናግሯል ማለት ነው ጥሩ እንግዲህ ያን እነሱ መጠየቅ ያባለባቸው ይጠይቃሉ እሚገርም እኔ ይህን ልጅ ስቃወመው ሰነዱ እጄ ላይ ገባ ስልኬ ልጅ ጋር ማለት ሰጣለሁ ሰነዱ አንተ ጀግና ነህ እንዴ ትለጥፈዋለህ ሰነዱ እኔ ማይማን ሰጣለሁ ትለጥፈዋለህ ከዛ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ነው በዝሙት ቅሌት ነው ከቤተክርስቲያን የተባረረው ብላ ደብዳቤ ለቀቀች ማለት ነው አሁን ይኸውልህ እኔ አሁን ከአሴምብሊ ወጣሁት ራሴ ለቅቄ ነው አይደለ ብዙ ነገር ልባል አይደለ እውነታው ግን እኔ ጋር አለ እነሱ ጋር ወሬ አለ ይሄን በማስረጃ ማስረዳን ነው አላደረኩም አድርግ ያለው ግን ዲሲፕሊን ተደረግ ያለው ስበክ ዘምር ደሞ ዝም ብላ ነው ያለችው ቤተክርስቲያኒቱ ቅድስተ ቅዱሳን ግን አትገባም ያለችው አትቀድስም ነው ያለችው በግልጽ አማርኛ ማለት ነው ይሄን ሰነድ ገለጥኩ ከምን ጋር ከዚህ ቪዲዮ ጋር ይሄ ልጅ የተባረረው ወንጌል አማኞች እንንቃ እንዲሚሰደባት ቤተክርስቲያኒቷን በዚህ ምክንያት ነው በሚል ሙግት ላይ ይሄን ነገር አነሳ ማለት ነው በማግስቱ ደግሞ ምን እኔ ምን ተባልኩኝ በነገራችን ላይ በጣም ልብ የሚያዝ ነው ብዙ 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 እኔ እውነቴን ነው የምነግርህ ትላንት አንድ ሰው ደውሎልኝ ነበር እውነቴን ነው ለትዝታው ክርስቶስ
ተጠቅሞባቸው ትልቅ ውለታ ይዋሉለት አባት ጳጳስ ከኔ ጋር ውስኪ ተጣጣ ነበር ምናምን እግዚአብሔር ፍቶኝ ምናገር ማለት ነው ለምን ትዝታው እንደዚህ ያለኝ ነው አባ እኔ ስለ ኢትዮጵያ ዝም ማለት ነው በነገራችን ላይ እኔ ፖለቲካዊ ሃይማኖታዊ ማህበራዊ ኢኮኖሚያዊ ነገር ነው መሰረው አይደለ ስለ ሀገር እናገራለሁ ስለ መቻቻል እናገራለሁ ስለ መከባበር በዘረኝነት ይሄ ስለ ኢትዮጵያ ዝም አለልም የሚል አንድ ፕሮግራም አለ ሊቀት ጓን ደረጃ የሚባሉ የኦርቶዶክስ አባት አሉ 14 አመት ነው በአለም ደረጃ ይሄ ኦፊሻሊ ላይሰንስ ያለው ይሄ ነው በግብረ ሰዶማዊነት ላይ የሚቃወም ማለት ነው እዚህ ፕሮግራም ላይ እኔ ደግሞ ሰራ ነበር ይሄንን በእኔ መድረክ ላይ አይተ ከሆነ በሳምንት አንድ ቀን በዚህ ጉዳይ ላይ የወንጌል አማኞችም ገብተው ሌሎች እኔ ብቻ ሳይሆን ዶክተር ስዩም አንቶኒዎስ ይሰራሉ በዚህ ጉዳይ ላይ ማለት ነው ብዙ ሰዎች ይሰራሉ ባቡርሽና በዚህ ጉዳይ ላይ በጣም ብዙዎች መንቃት አለባት ቤተክርስቲያን እንደዚህ አይነት ነገር ላይ እኛ የራሳችንን ድርሻ አስተዋጽኦ ማድረግ አለብን መቃወም አለብን ነገ መንግስትን ተጽዕኖ ፈጥረው ይሄን ነገር ሊያስቀብሉት ይችላሉ ስለዚህ ይሄን ነገር ኦርቶዶክስ ሰማው ኦርቶዶክስ አባቶች አሉ ሌሎችም ሴኩላር ሰዎች ይሰራሉ በዚህ ጉዳይ ላይ እኛም ጋር ለዶክተር አሉ መደወል ያለብኝ ጋር ሁሉም ጋር ደወልኩኝና ኦሬዲ ሊቀት ጓን ደረጃ እኔ ጋር ቀረቡ ላይፍ ሰራን በዚህ ጉዳይ ላይ ላይፍ ሰራን ኢትዮጵያ ሲመጡ በግዞ አሜሪካ ሀገር ነበሩ ኢትዮጵያ ሲመጡ አንድ ስብሰባ አለኝ ጠሩኝ ማለት ነው ምንድነው እሺ የምክክር አንድ ላይ እንደ ኮሚቴ ሆኖ እነሱ እንደተቋም አሉ ይላሉ ላይሰንስ ዶ ነው አብረን እንደደጋገፈና ይሄን ነገር ሙስሊም ኦርቶዶክስ ካቶሊክ ምናምን ሳንባባል የተማረ ያልተማረ ሳንባባል ተክተን መስራት አለብን ተብሎ ወደ ወሰን አካባቢ ያለ አንድ ሆቴል ላይ ስብሰባ ተደረገና እዛ አብረያቸው አሳለፍኩኝ ማለት ነው በኔ መርሃግብር ግን በየሳምንቱ የጉዳይ ይወሰን የወንጌል አማኞች ከውጭ ሀገር ገብተው ይሄን ሐሳብ እንገስጻለን እናነቃለን ተውልድን ማለት ነው በዚህ አጋጣሚ ሶፊዬ ኢየሱስ ክርስቶስ ፍቶኝ የምነግረ ብዙዎች ከዚህ ስራት የተፈቱ ልጆች አሉ እኔም ማካቸው ግንጭ ላይ አምቦ ላይ ባህር ዳር ላይ ወሎ ላይ ደብረ ብርሃን ላይ እንዲህ ነበርኩ ያሉ ሰዎች ሌላም ቦታ አሉ ለምን በሚናገረው ነገር ወጡ ስለሆነ ማለት ነው ልክ በዚህ ሁኔታ ላይ ይሄ አገልግሎትን ስለ ኢትዮጵያ ዝም አለልም የሚለው ፕሮግራም አንድ ሆቴል ላይ ወደ ስጢፋኖስ አካባቢ ወደ ባምቢስ አካባቢ አዛ ሆቴል ላይ ፕሮግራም ተዘጋጀ እዛ ፕሮግራም ላይ የክብር እንግዳ ሆኜ ተናገርኩኝ እዛ ተናገርኩኝ ነው ለዛውም ያውኑ ይባስ የሚል ንግግሮች ተናገር ያለው እዛን ቀን እዛ ላይ እኔ ተናጋሪ ሆኜ መጣው ዶክተር ወዳጀን ነበር እነ መረታብም ከሙስሊም መሐመድ ነበር የተውጣጣን ስለ ኢትዮጵያ አወሳን ማለት ነው እዛ ቦታ ላይ እዛ ቦታ ላይ ለዚህ አገልግሎት ይሄ አገልግሎት መደገፍ አለበት ስለዚህ መደገፍ ስላለበት ለቤት ክራይ እንደገና እነዚህ ነፃ ይወጡ ልጆች አሉ ሳፖርት ይፈልጋሉ ገባለባባለ ነፃ ወጥተው በነገራችን ላይ ታሪኩን ማየት ይችላል እሳቸውን ቪዲዮ ማለት ነው 35 አመት በዚህ ስርዓት ውስጥ የነበሩ ሰዎች እንደ ባልና ሚስት የኖሩ ሰዎች አሁን ኢትዮጵያ ውስጥ ይሄ ነገር አለ ብላ አታስብም አንዳንዴ 100 ሺዎች ገብቷል በአፍሪካ ጥናት ሱማሊያ ከአፍሪካ አንደኛ ተብላለች ባይደው ይሄ ከባድ ነው በወንጌል አማኞችም በጣም መጥተን መንሰራው ነው እና እዛ ላይ ስጦታ ገንዘብ ለዚህ ፈንድሬዝ ይደረግ ነበር በነገራችን ላይ በዚህ ወንጌል አማኞም ጋር እኔን አታማኝም በነገራችን ላይ ባይኖረኝም ለግሳለሁ ካለኝ ማለት ነው ስለዚህ እኔም በየወሩ 2000 ብር 10000 ብር እሰጣለሁ ይሄ ለዚህ አገልግሎት ደገፍኩኝ ማለት ነው ስለዚህ ትዝታው እንዲህ ነው ብሎ እኔ ሲናገረኝ ችግር የለብኝም ለመሰለ እንኳን እኔን እናት ቤተክርስቲያኑን እንዲህ ብሎ ነው የሚያስተምራት ማለት ነው ያልሆነችውን ማለት ነው ስለዚህ ያልሆንኩትን ቢለኝ ያልሆነችውን ቢለኝ ምንም አይመስል ከዛ በማግስቱ ትልልቅ አባቶችን እያነሳ ነው የዘረጠጠው ማለት ነው በእውነት ምነግር ማለት ነው ስለዚህ ወንጌል አማኙ መንቃት አለበት ምንድን ነው ይሄ ጉዳይ አሁን ሰው እንዴት ትዝታው በቃ ምንድን ነው ትላንትናን መንቀስ አሁን ትላንትናችን እኮ ሁላችንም ቢበረበር መጥፎ ነገር አለ እኮ ስለዚህ ፓስተር ተስተውን ትላንትና ስቶሪ ሊሆን ይችላል አባታችን ስቶሪ ሊሆን ይችላል ዛሬ አዲስ ፍጥረት ሆኖ ደግሞ ጌታ ኢየሱስን ያገለገለ ነው ስለዚህ ምን ልጅ ነው ይሁን በነገራችን ላይ አንተውን ለምሳሌ ከዴቭ ቸርች ወደ ሙሉ ወንጌል እዚ አራት ወልደ ስትባረር እዛ ሄደ ጌታ ብርቶልኝ ብትል አንተንም ወክሳለሁ አይ እንደሱማ አይደል ስማኛ ስማኝ አሁን ስለ ትላንትናችን ስናስብ ይሁን ስለ ትላንት ስናስብ ቤተክርስቲያን ቤተክርስቲያን ነች ለባል አባባሌ እኔ ያነሳውበት ነገር እኔ ለምሳሌ በዲሲፕሊን ከቤተክርስቲያን ተባረሬ ከሆነ ዝሙት ሰርቼ በዚህ ጉዳይ ከቤተክርስቲያን ከተባረርኩኝ በርቶሊም ይያላውራ
ለምን ሊናይን ዋሽዋለው ገባህላ አባባለ አሁን በጌታ ቆይ ደም ንሳ ነው እንጂ መገባ ቆይ ስማ ለሳ ተገባለ ይሄ ነበር ይልቁኑ ቤተክርስቲያኒቷ እንዲህ ብለ ማሰት መፈረጅ ለሊያው እኮ ይጠይቋል አንተ ያናደደ ኦርቶዶክስ ቤተክርስቲያን ስለተናገረ ነው ኖ ኖ ኖ እኔን እኮ እንድትላን ተናገረኝ ገባህላ አባባለ እኔን ተናገረኝ አሁን ሰው እሱ መናካቱ ነው ገባህላ አባባለ እንትን ያለ እንደትላንትና እኔን ምን አለኝ ይሄ ሰውዬ ምን ሲለኝ ነበር በንግግራችን እኔ ተናገርኩት ፋክት ነው አሁን ሰነዱን ሰጣለሁ ገባ በዝሙት ቅሌ ተባረረ እንጂ በትምርትና በመገለጥ በመናመን አይደለም በወንጌል አይደለም ብላ ነው ቤተክርስቲያኒቷ የጻፈችው እን ታዲያ ማስረጃ ስከታ መጣ ማክስ አገኘው አራሱ ማ ፓስተር ትዝታው የኔ አንተ ከታ ገኘ እኔማ ቪዲዮውን አንተን ቆይቻለሁ የትኛው ያንተና የለቀቀው ስልክ ንግግራችሁ የትኛው ማስረጃ ነው እንትን አንተ ህፃን ልጅ ወንድ ህፃን ልጅ ለመድፈር ከታምጥቶ ነው ማስረጃ አንተ ሰው እኮ ያለ ማስረጃ ነው ለመድፈር እንደዚህ ነገር አው እሱ ነው ይኸውልህ ሶፊዬ ይኸውልህ ኖኛ ወንጌል ምናገለግል ሰዎች ነን አጠይቅልኝ አገልጋዮች ነን ይኸውልህ አንተ ጀግናኮ ጀግናኮ እንዲህ ብለከዋል ፓስተር ቢኒያም ሽታዬ ማን ነው የደፈረው ከባላ እኔ አሁን ሰለፈው የተደፈረው ልጅ ቤተሰብ ይኖረዋል ቤተሰብ ይኖረዋል ንሳ ባደባባይ በነገራችን ላይ ይኸውልህ ለነዚህ ልጆች እኔ ሁሉ ቀንም እናገራለሁ ከሶስት ቀን በፊትም ቀለሞርቅ ሰው ልቆብኝ ነበር አንድ ሰው ፓስተር ኢማን የሚባል እኔ ጠየቀኝ ለምን አተውም እሱ እሺ ብሎኛል ይሄን ነገር ለምን አታቆሙም ማለት በመጀመሪያ ንሳ ይግባ ባሰት ስላስተማረው ትምርቶች ሁለተኛ እኔ ላይ የሰነዘረው አንተ የኛው ብቻ እኮ እንዳይመስል ያኛው ምን እንደሚለኝ ታጣለ ሶስተኛ ልጅ ሁሉ ሰምቷል እባብ አቅፎ ነው የሚተኛው አለኝ ያኛው ማለት ነው እና ልጅ እንዴ ዳዳ ማማን አቅፎ አይደለም የምተኛው ውሸታም ነው ምናምን ነገር አለ ማለት ነው አየህ እባብ አቅፎ ነው የሚተኛው ይላል ህፃን ልጅ ደፈረ ይላል አየህ ውሸት መንፈስ ነው ያውሬው አፍ ነው አሁን እነሱ ሲናደዱ ለምንድነው እባብ አብረን የምታረግብን ስለዚህ እንዲነቃ ክሊክ እንዲያደርግበት ውሸት ከእግዚአብሔር አይደለም ከዲያብሎስ ነው ከባላባባለ ስለዚህ በፍቅር ምን እንማማርበት ነው ይሄን ሰው ግን ገንዘብ ላረገው ነበር የደወልኩት እንደ ትላንት እንደዛ ብሎኝ እኔ ቀጣ ፕሮግራም አሰራውበት ቀጣ ደውዬ የተነጋገርን ሳለን ነው መጨረሻ ላይ ተውት ዝታው እንግዲህ እሱም የቀዳይ ነው በያለው ተውት ዝታው አንተ ከቤተክርስቲያን በዚህ ጉዳይ ነው የወጣው እቺ ቤተክርስቲያን ደግሞ ከድናል ኖራለች በነገራችን ከድናል ትኖራለች እኛ እንዲያናደርገን ባይደውል እኛ የወንጌል አማኞች እንዳይለልብ የለንም በነገራችን ላይ በእውነትም ነገር ወደቀ ሊወድቅ ነው ሲባል ወደቀ ብለን ነው ታመመ ሞተ ብለን እናወራለን አንዳንድ ጊዜ እቺ ቤተክርስቲያን እንግዲህ ይህን ሁሉ ነገር ይዛ ሰነድ ይዛ አላወጣችም መጨረሻ ላይ ግን በሚቀጥለው ቀን ጳጳሳቶቹ በቃ ያላላቸው ነገር አለ እንዴ እውነቴን ነው የምነግረህ አሁን ለዚህ ልጅ የሚጠቅመው ንሳ ነው አሁን አንተ ጋዜጠኛ አይደለህ ሰነዱን እንድሰጠኝ እፈልጋለሁ መቼም ወንድሜም አይደለህ ሰነዱን እፈልጋለሁ ብለህ ጠይቅልኝ ገባህላ አባባለ ማን ነው እንዲህ ያለ የትኛው ሰነድ ነው ገባህላ አባባለ እኔ ሰነዱን እሰጣለሁ ያው እሰጣለሁ ስልኬን አምጦ ምክንያቱም ወንድን የደፈረው የሚለው ሀሳብ በራሱ ፕሮሞሽን እኮ ነው ብዙ ህፃናትና ብዙ ወጣቶች ይሰሙታል መርሃ ግብራችሁን እና እንዲያነ ስደፈረው ፓስተር ቢኒ ካደረገው ይሄማ ቀላል ነገር ነው ብሎ የሚቆጡም ሰዎች እኮ ሊኖሩ ይችላሉ። በመጀመሪያ ደረጃ እኔ ለአንድ ነገር ልንገርህ ኢየሱስ በኤልዘቡል ገባ ብዙ ስሞች ተሰጥቶታል። በነገራችን ላይ ይሄ ጉዳይ አንታውን አነሳው አይደለም ጠይቀው ሰነድ አለኝ ብሏል ከነስሙ ማስረጃ አለኝ ብሏል ይሄ ሰው እውነተኛ ሰው ሆነ ጠይቀው ገባህላ ማለት ጉብሸታም ነው በጣም ጥሩ አንተስ ታዲያ የሱን ደስታ ነገር ካንተ ከአገልጋይ ዮናታን ክሊሉ ጋር ይገልጻባል እንዴ እኮ በየድክበት ስሙን ታነሳለ ፕሮግራም ላይ ስሙን ታነሳለ ትተቻለ ይሄ ልክ አይደለም እንዴ አይደለም ይያልኩ ለጊዜ ስትናገር ለማሳባ ሁልጊዜ አትበለኝ ያ ሁልጊዜ በለው አትናገር ወጀመረ ደረጃ ሶፊ እኔና ዮናታን ክሊሉ አይ የግልጽብ ካላችሁ እኮ ለማወቅ ነው ምክንያቱም ብዙ ይጠይቃል እንደዛ ይኸውልህ እኔና ዮናታ አክሊሉ ይኸውልህ አንተም እኮ ታቋዋለህ ሌላውም ህዝብ ያቃል የሚቀርበኝ ያቃል ለዮናታ አክሊሉ ልቤን ሞልቼ አፌን ሞልቼ ስከራከር ነበር ስለዮናታ አክሊሉ ስለምን ዮናታ አክሊሉ ሰው ነው ይሳሳታል እኔና ዮናታ አክሊሉ የተጣላ ነው ወረዳ 13 ቦሌ ቤቱ ሲፈርስ ደወልኩለት ሚዲያም ላይ አወጣውኝ በጣም ተነጋገረ ሽማግሌ ሁን በዚህ ጉዳይ ብሎኝ ሽምግልና ጀመርኩ የወረዳ ስራ አስፈጻሚም ጭምር ማለት ነው ይሄን ተነጋግረን ነገርኩኮ እኔ
ሰው መከተል ሰው አይደለም። ሰው አከብራለሁ ሰው ወዳለሁ። ዮናታ ክሊሉ ካረንት ነገርን ካልከኝ በመንፈስ ጀምሮ በስጋ እየጨረሰ ያለው እንድሜ ነው። ተመለስ። ለምን የዳም ቤት መመኘት ራሱ እናንተ ተሰርታችሁታል? አዎ በዚህ ጉዳይ ላይ ማለት ነው። እሚታይ ነገር አለ፣ ጥሰት አለ፣ ሰነድ እጃችሁ ላይ አለ። ለምን ይሄን አደረክ ብዬ ለረጅም ሰዓት እያለቀስኩ ለምኛለሁ እኮ። ታዲያ ለምንድን ነው ነብይ ማን ነው አገልጋይ ዮናታን እኮ እነዚህ ሰዎች አላሶጣም አላባረረም? ሰልጣንም የለው ማረጋገጫ። ማረጋገጫማ አንድ ግለሰብ ያምኑ ህብረተሰብ ውጡና ከዚህ ዱብሎ ማባረር አይችልም። በመጀመሪያ ደረጃ እንግዲህ አይችልም። ስለማይችልም ይችላል። የማይችልበትም ምክንያት ልንገርህ። እሱ የወረዳ አስፈጻሚ አይደለም፣ የአዲስ አበባ ካቢኔ አይደለም፣ ፍርድ ቤት አይደለም። አንድ የአዲስ ኪዳን ካህናት ቤተክርስቲያን ባለራእይ ነው እንጂ የኢትዮጵያ መንግስት አይደለም። እሱ በየትኛው ስልጣኑ ነው አንተ ተነስና ሄድና እስቲ አንድ ግለሰብ አንድ እዛ አካባቢ ያለ ሰፈር ቀርቶ እስቲ አንድ እዚህ ጋር ጫማ በመጥረግ የሚተዳደር ሰው ተነስና ከዚህ ይድበል? አትችልም። ቆይ ይኸውልህ፣ በመጀመሪያ ደረጃ አሁን በዚህ መንገድ ከመጣ ይኸውልህ፣ እኔ ማንን ፈርቼ አሁን አድማጭ ተመልካቾች አሉ የሚሰማው፣ ዮናታ ክሊሉ ያን ቦታ የጠየቀው ራሱ ነው ስጡኝ ብሎ። የሰው ቤትን እኮ መጠየቅ ነው የሚችል ወይ? ስማኝ፣ የሰው ቤትን የሰው ቤት ማለት ሶስቱ ቤቶች የሊዝ ቤቶች ናቸው። የቀበሌ ቤት ነው። ሶስት የሊዝ ቤት አለ። ሶስት ህንፃ ማለት G+12 የሚሰራ G+6 የሚሰራ G+1 የሚሰራ ቪላ ቤት እና አንድ ሰነድ አልባ ሁለት የቀበሌ ቤት። ይኸውልህ ወገንተኛ ብትሆን እኔ ማንም ፈርቼ ገባ። ስለዚህ በእርግጥ ምንድን ነው የአዲስ አበባ ካቢኔ ለዮናታ ሲወስን ይሄን ቦታ አይቶ ነው የወሰነለት ወይስ አያይ ነው? ገባለበ ማለት አንደኛ ከሰነድ አልባ ከክርክር ነፃ የሆነ ይላል ሲሰጠ ለመጀመሪያ ትምክትና ውራ ከተባለ የመጀመሪያው በሃይማኖት ተቋማት መሬት የወሰድነው እኛ ነን። በ97 ነበር የተወሰነልን። ሲወሰንልን ህጉን እናውቀዋለን። አንደኛ የመጀመሪያ ጊዜ ያሳዩን ሰሚት ኮንዶሚኒየም መግቢያ ላይ ነበር ያሳዩን። እዛ ሲያሳዩን ጤፍ ተዘርቶበታል። ጤፍ ሲዘራበት ባለመብት አለ ባለመብት የለም? አለ። ስለዚህ ይሄ አይሆንም። ሁለተኛ ደግሞ የመብራት ፖል ያልፍበታል ቦታው ላይ አልኩኝ። ሁለተኛ ሰሚት መኪና መለማመጃ አለ ኮንዶሚኒየም ውስጥ። ይሄን ቦታ ውሰዱ ብለው ጠየቁን ማለት ነው። አሁንም እሱ ሲታይ ምን ሆነ የግሪን ኤሪያ ነው የሚለው። አይሆንም አልኩኝ። ሶስተኛ እንዲህ ደግሞ ስትወጣ ማርያም ቤተክርስቲያን መሻገሪያ ጋር የሬዲዮ ስቴሽን አለ፣ እዛ ጋር ይሄን ውሰዱ አሉ። እሱም ሲታይ በአንድ በሌላ ከኦርቶዶክስ ቤተክርስቲያን ጋር 300 ምናምን ሜትር ርቀት ነው፣ 500 አያሟላም ተባል ተተወል። ከዛ በኋላ በዛ ጊዜ የቦሌ ክፍለ ከተማ ስራ አስፈጻሚ ጋር ገብቼ ስብሰባ ያዘን፣ ተንገላታም በዚህ ጉዳይ ብዬ ስብሰባ ያዘን። መጨረሻ ከመሬት ባንክ አውጥታችሁ ክርክር የሌለበት ቦታ ስጡ። ምን ማለት ነው? አዋጁም የሚለው ክርክር ካለበት እንዲሁን አይደለም መሬት ነው የሚሰጥ ማለት ነው። ዮናታ መጽሐፍ ቅዱስ ነው አይደለ ገዢ ሀሳባችን ሊሆን የሚገባው? የባልንጀራን ንብረት አትመኝ ተብሎ ተጽፏል። በመጀመሪያ ደረጃ ያን ቦታ መመኘትም አልነበረበትም። የካቢኔ ውሳኔ እሱ ከያዘ ቃል በቃል እኔ ነግሬዋለሁ፣ ሌላ ቦታ ልርዳህ ወንድሜ፣ አንተ ቢዚ ስለሆን ተው እነዚህ ሰዎችን አለ እኛ ማለት ነው። ስለዚህ ይሄ ያሰጣጡ መንገድ ራሱ አንተም ጋር ጠበቃው ብቻ ሳይሆን አቶ ሞላ አንዱ ባለመብት ነው። በነገራችን ላይ አንዱ የሊዝ ተጫራች። የሊዝ ቦታ ስትወስድ አንተ ደግሞ ምንድን ነው የሊዝ ህጉ የሚለው ማለት ነው? የሊዝ ህጉ እኮ የ99 ዓመት መብት አለ ብሎ ነው ሊዝ የሚያዋውለ ገባ። ስለዚህ እሱን እኮ እሱ በእንዱ እንደሱ እንዳለ አስጨርሰኝ። ስለዚህ የዮናታ ክሊሉ ከጥያቄው ጀምሮ ያን ቦታ ላይ ፈልጎታል። ከጥያቄው ጀምሮ ግን ጤነኛ አልነበረም። ለምን በላይ እዛ ጋር ትልቅ ጋራዥ አለ፣ ትልቅ እድር ቤት አለ፣ ትልልቅ ነገሮች አሉ። ቤተ ክርስቲያን በታሪክ የሰው ቤት አፍርሳ ቤተ ክርስቲያን የምትተክል ቤተ ክርስቲያን እንዳጋጥማኝ አታውቅም በነገራችን ላይ። ስለዚህ ዮናታ ክሊሉ ይሄን ነገር በማድረጉ እንደ አንድ ወንድም ነገርኩትና በሽምግልና እንፍታው የሚል እድል ሰጠኝ። ሲዘጋው ለዛውን ፓስተር አንተ እውነተኛ ንጹህ ሰው ነህ። ብዙ ታሪክ እኛ አሳልፈናል እንዳልኩ ግጭቶች ብዙ ነገር አሳልፈናል ስናስታርቅ ማለት ነው። እኔ ዮናታ ከኔ ጋር ተጣልፎ አያውቅም። ሳስታርቀው ግን ነበረ በግልጽ ምነግር ይነስ የሚብዛ ማለት ነው። ስለዚህ ሽምግልና ተቀመጥኩ ማለት ነው። ሽምግልና ልቀመጥ ስል እናንተ ለምሳሌ ቀድማችሁ ይህን የሰራችሁት፣ እኔ ግን መቶልኝ ነበረ ሪፖርቱ ማለት ነው።
የዛ ጊዜ በበላይ ቤት ጉዳይ በበላይ በቸርች እዛ ጋር 3 ቀን እየሰራው ነበር። ለምን የቸርች ቦታ ታፈርሳላችሁ ብዬ ማለት ነው። እግዚአብሔር ሁሉ ነው ያ ተስማማ ኦሬዲ በሽምግልናው ቀጥሎ ተባለ ማለት ነው። እንደዛሬኛ ሽምግልና እንትን ያደረገን ይያለ ለሊት 12 ሰዓት ላይ ኤክስካቫተር ገብቶ በተኙበት ቤቱን መጥረብ ተጀመረ። ማን ያስፈራሰ ኦይል መጣል ነው ምንድነው አሁን ይውል አንድ ነገር ልንገረ በመጀመሪያ ደረጃ የፍርድ ቤት ጥሰት ይውል አንደኛ ዮናታ አክሊሉ አንተ ክርስቲያን አይደለ እኔ ክርስቲያን አይደለሁ ፍርድ ቤቱ ለነዚህ ሰዎች ወስኖላቸዋል ሲፈርስ እንኳን ቢያይ ለምን ብሎ መጠየቅ አለበት። ዮናታ አክሊሉ ግን በድፍረት ልንገረ ኢየሱስ ፊቶኝ የምነገረ ቆርቆሮን መንግስት አይደለም ያጠረው ዮናታ አክሊሉ ነው ያጠረው ቆርቆሮ የመጣው ዮናታ አክሊሉ ነው ቆጠር ተብሎ ነው ማ በመንግስት ወይ ስማ እሱን ነው ቋውን ቋውጡልን ምለው እኔ ወለ የአያቱን ቦታ ስንረከብ ካርታ ግንባታ ፍቃድ ማስጀመሪያ የሚባሉ ነገሮች አሉ ማለት ነው። ይሄ አለው የለውም አምጣልኛ ታውንም ልክ እንደ ተዘታው ቀደም የታየከው አለ አለ ዮናታ አክሊሉ ይሄን አጥር ሲያጠር አይ ክርስትና በመጀመሪያ ማሰቡ ራሱ የክርስቲያን ካራክተር አይደለም ገባ። ስለዚህ እቺ እነዚህ ድዎች ዛሬም በሸራ ቤት ውስጥ ነው ያሉት። እኔና ዮናታን ያጣላ ድዎችን አትንካሚል አንድ ማለት አልነካም ነው ልጅያቄ ይሁን እኔ ደግሞ ድብና አርጎ ነክቷል እኔ ደግሞ ድብና አርጎ አልነካም በቃ ድብና አርጎ ካልነካም ያነካበት ምክንያት ልንገር ኢትዮጵያ ውስጥ ነው የምንኖረው ህግ ያለበት ሀገር ነው። በምን አድርጎ ነው ዮናታን አክሊሉ እነዚህ ሁሉ ሰዎች ማስመሳት የሚችለው? መንግስት ሊሆን ይችላል እንጂ ዮናታን አክሊሉ ባለመብትም አይደለም ባለስልጣንም አይደለም አገልጋይ ነው። ሰይ ስለዚህ በምንድን ነው ይሁንልህ ወይ ደግሞ ባለስልጣን ነው ያልከኝ ነው? እኔ እኮ አንድ ነገር ልንገረ ይሄን ቦታ ወረዳውና ዮናታ አክሊሉ ነው ያደረጉት ብየ ነው ማለት አላደረገም እኮ ነው ደግሞ ሎጂኩን ማወራ አይችልም። ቆይ አንድ ጥያቄ ልጠይቀ ወንጀልን አይቶ ዝም ማለት ያስጠይቃል በህጉ መሰረት። ዮናታ አክሊሉ ይሄ ቤት ሲፈርስ ይሄ ዶች ቤት ሲፈርስ የፍርድ ቤት ትዕዛዝ ሲጣስ መቃወሙ ራሱ ነበረበት ብየ ነው መቃወም ነበረበት ብየ ነው ማምነው ገባለ በባለ ይልቁኑ ነዳጅ ነው አስፈርሷል ተመኝቷል ጠይቋል። አሁን እንግዲህ አንተ እንደፈለክ በል ይሁን ጠይቁ መጠየቅም ይችላል ይሁን መጠየቅም ይችላል ለልማት ነው በመጀመሪያ ደረጃ ይሁን እሱ መንግስት ያዘው ኬስ ስላለ ሰባይ መጸረሙስና ሌሎች ያዙት ኬስ ስለሆነ ህጉ ይፈቷል ገባህና በባለ ከዛ በተረፈ አንተ አላስፈራሰ ህጉ ማፈታና ኦሬዲ የአዲስ ኪዳን ካህናት ቤተክርስቲያን ቤቷን ቦታውን ተረከበ እየተጠቀመችበት አይ አልሱን ቆይ ይሄው ላንድ ነገር ልገረ በመጀመሪያ ደረጃ እሱ በጊዜ ይፈታል። የአዲስ ኪዳን ካህናት ቤተክርስቲያን በምን አግባ ያን ቦታ እንደያዘች እንዳልኩ እኔም ለድሃ ስለምቆም እቀጥላለሁ ለነዚህ ድሆች መፍትሄ እስከሚሰጥ አንተ ደግሞ ለዮናታ አክሊሉ እየደገፍ ቀጥል። እኔ ዮናታ አክሊሉን አላስፈረሰም ምን ሴንስ ምን ማለት ነው መብት የለውም አንተ ሚዲያ ላይ ነው ማይችልም። ቆይ ስማኝ እኔ እኮ አንድ ነገር ነገርኩ እኮ ይሄ ቦታን ማን ይወሰደው? የአዲስ ኪዳን ካህናት ቤተክርስቲያን እንጂ ዮናታ አይደለም። ቆይ ስማኝ አንተ ተቋም ነው ይወሰደው? እሺ ዮናታ አክሊሉ አይደለም ተቋም ነው። ተቋም ነው አዲስ ኪዳን ካህናት ቤተክርስቲያን ይባላል። አዎ ቤተክርስቲያኒቱ ነች ይሄን ቦታ ይወሰደችው አይደለ እንዴ? እንዴት አርጋ ወሰደች? መንግስት ሰጣት አስፈርሳ? አላስፈረሰች። መንግስት አፍርሶ ነው የሰጣት? አልሰጣትም። እኔ ደግሞ ካርታውን አሳየኝ። እሺ ላሳየህ። እኔ ደግሞ አንደ ካርታው መፕሮሰስም ይሁን ነገር ነው። የትኛው ካርታው? ይሁን ዝም ብለህ ህግ ካላወቅ ህግ መማር ገባ? ይሁን አንድ መሬት ግንባታ ስትሰራ የመጀመሪያው ነገር ካርታ ያስፈልጋል፣ ግንባታ ፈቃድ ያስፈልጋል። ገባ? ስለዚህ ሞልቶ ነው የተጀመረው እሱ። ይሁን ካርታ ካለው እኮ ይሁን አታክልኑ። ይሄው ካርታዬ ባለመብት ነኝ ብሎ ያሳያል። ለምን ያሳያል? ለማ አሳይ ተብሎ አይደለም የተሰጠው። ኮሊ ሻታ ዮናታ፣ አንተ ዛሬ እንደዚህ ጀግናውን የምታወራው ወሬ ዮናታ እኔ የለውበትም የኔ አይደለም እያሳጠረ የኔ አይደለም ይላል ነበር እንዴ? አታሙቅ ገባ? ውሸታም ነው እኮ። ምንድነው ያን ዮናታን አትልም? እኔ አሁንም ቢሆን ዮናታን ነው ብያለሁ። የአዲስ ኪዳን ካህናት ቤተክርስቲያን እኔ አላፈረስኩም፣ ቦታውም የኔ አይደለም፣ ምን አገባኝ፣ ለእኔ ብቻ ቦታ ይስጡኝ እያለ ነው አይደለ? አጥራጥሮ እንደዚህ ይላል። የውሸት በውሸት እኮ እግዚአብሔር እኮ አይከብርም። አንድ ነገር የኢትዮጵያ ወንጌል አማኞች ላይ አሁን ቆም ብለን የምናስተውልበት ብዙ ነገር አለ። እኔ ብቻ እንዳልመስል ብዙ ትውልድ እየሰራ ነው በዚህ ጉዳይ ላይ። ስለዚህ ዞሮ ግን
ለእኛ በወንጌል አማኞች ህይወት ላይ ስንኖር የደሃ ቤት ምንሰራ የወንጌል አማኞች ነን እንጂ የደሃ ቤት አፈናቅለን ሸራ ቤት ምን ያበለጠ እንደሱ ስላላደረግን አሁን በሚዲያ እድል ሰጣለሁ ይቅርታ ጠይቀው ማንን አገልግሎት ይነታነና ምን ብዬ ያላስፈረሰውን አስፈርሷል ወንድም ይሆናል አክሊሉ እንግዲህ ምነግር ነገር ግልጹን ያፈረስከውን ከወረዳ ጋር ተመሳጥረ ያፈረስከውን የዶችን ቤት መልሰ ስራ ያኔ ክርስቲያን አገልጋይነትን እኔ አክሰፕት አደርጋለሁ እንዴ ጭራሽ ነገሩን ታብሰዋለህ እንዴ ይቅርታ በል ይያልኩ እኔ ይቅርታን ጠይቀው በመጀመሪያ ምን ተጣላን ጥልቁ አይደለም ምክንያቱም ያላስፈረሰውን አስፈርሷል ይያልከ ነው ወረዳውን ያስፈረሰው ካቢኔ ነው ወንድም ይሆናል አክሊሉና የወረዳው ቢሮዎች የዶች ቤትን በማስፈረሳችሁ አሁንም ምሳግቡ ለደሃ የሚቆም እግዚአብሔር አለ ደግሞም እኛ አለን ቤታቸው መልሱላቸው ዶችን እየገፋችሁ ምታስተምሩት ወንጌል የለም እስከመሞቴ ነው ብለው አመሰግናለሁ ፓስተር ቢኒያም ሽታይ ሰሞኑን በታላላቅ ተአምራቶች እየተገለጠ ነው በመጀመሪያ ይቅርታ ጠይቀኝ ለምን አልተረዳውም ብለህ ይቅርታ ጠይቀ ያው እየተረዳኝ ስለመጣ ማለት ነው ታምራቱን ከማሳየት በፊት ፓስተር ቢኒያም ሽታይ ከዚህ ከስቱዲዮ ውጪ ባለው ማንነት በጣም ነው ወድ በቀን ለተም 3 ቀን እንደዋወላለን እኮ አይደለ እስቲ ግራንት ይቅርታ ጠይቀ አንተ ጋዜጠኛ ፓስተር ሶፎንያስ ቢኒያም እንድትረዳዋል እንዴ ቢኒ እኔ በግል አልኩህ እኮ በግል እናንተ እኔ አንተን ማወቅ ባለብኝ ደረጃና ያልገባኝ ነገርም ሲኖር ይሄ ምንድነው ያልከው ብዬ ደግሞ ለማይረዱኝ ግን ታስረዳለህ እኔ መነግረህ እውል ለንገር ፓስተር አንደኛ የሚጠይቀኝም ሰው የለም እኔ ስላንተ በቅርቤ ለጠየቁኝ ሰዎች ግን አውርቼ አቀር አይ ሚራክሉ ከማድረግ በፊት ማለት እኮ ነገርኩ አሁን ብዙዎች ሊቀበሉ ይችላሉ አገልግሎት ወደ ሌላ ሺፍት ሊያደርግ ነው ከፈለ ምንድነው ለምን እንዴ ሚራክል አይደለም በነጻ የተቀበላችሁትም በነጻ ስጡ ለማለት ነው። እሺ ሚስተር አንተ ጋር መጥቶ ያቃተም ታምር ልሰራ ተዘጋጅቼ ሳደቁ አንተ እግዚአብሔር የሚሰራው ራስ አሰረው። ከፈለኝ አይ የለኝ አይ እስላል ከፈልከው ነው ያልሰራል ማለት ነው። በእውነት በነገራችን ላይ ይብልዲ ደስ የሚል ነገር ቆንጆ መሳቃ ብዛለ ቆይ ይብልዲ ደስ የሚል ነገር ይሁን ሐሰተኛ ለምመድን እስከ ጫፍ ይርቁ ያዋረድኩኝ ነው እግዚአብሔር ተጠቅሞብኝ ማለት ነው። ሐሰተኛ አስተምሮንም ቀጥላለሁ። ወሬኞች በቤተክርስቲያን ወሬኞች አሉ በነገራችን ላይ ይሄ መንበር ደሞ ወንበር የሚራቡ አሉ እቀጥላለሁ በነገራችን ላይ ዳህም ያፈናቅሩ እንዳልኩ በየቀኑ እንግዲህ ተሰማል አይደለ ሞት እንገላለን እንደፋ አንተ ተባላለህ አንተ ለዛው አንዴ ፈርታ በኤክስፕረስ መንገድ ልትወጣ ሰጠ ተመለስ አልኩኝ እኔ ለዛው እውነት ሸ የት ነው የምትሄደው ተመለስ ወንድሜ የት ነው የምትመበር ግን በዛ ጊዜ በቃ ኦሬዲ ጂም ነኝ አሁን እኮ አሃ የዛን ቀን ኤክስፕረስ መንገድ ላይ ነው ወይስ እዛ ጊዜ ማውጥቼ ነበር ፈርተ ማለት አይ ፍራቻ እንኳን እኔው መላው የወንጌል አማኝ ወንድምቶቼ እኔ ፓስተር ቢኒያም ሽታይ ነኝ ስቃወም በመክንያት ነው ስደግፍ በመክንያት ነው አሁንም የወንጌል አማኞች እንድትረዱኝ የምፈልገው እኔ የወንጌል አማኝ ነኝ የኢትዮጵያ ሙሉ ወንጌል ቃለ ህይወት ህይወት ብርሃን መካነ ኢየሱስ ገነ ቸርች ኢንክሉድ ቸርችም ጭምር ከልቤ ማከብር እምረዳ በቤተክርስቲያን አስተምሮ ላይ መሰረታዊ ትምህርቶችን በቻልኩት አቅም ተጠንቅቄ ከሌላው ከካቶሊክና ኦርቶዶክስ ጋር የሥላሴ አማኞች እንንቃ እንደ ግብጽ እንደ ቱርክና እንደ ሞሮኮ እንደ አልጄሪያ እንደ ቱኒዚያ እንደዚህ እንዳንወረር እንደ ሶሪያ እንደ ኢራን እንዳንወረር እንንቃ እንማማር እቺ ምድርን ነገ አተናት ልጆቻችን የማያመልኩበት ኢየሱስን የማያመልኩበት ነገር እንዳይፈጠር እንንቃ ብዬ እየታገልኩ ነው ያለሁት። ስለዚህ ትግሌ ድጋፍ ዛሬ ባይኖረውም አንድ ቀን እንደሚኖረው አምናለሁ። ለምሳሌ በዚሁ በዲቫይን ሾው ውስጥ መጥቶ በመድረኩ ላይ የተናገረ የፓስተር ሶፎንያስ ደንበኛ ነበረ። ይሄ ደንበኛ ስሙማ ነበረ ነብይ ሚስተር ይባላል። ሚስተሩ ፕሮፌት ሚስተሩን እንግዲህ ስቃወምን እስከ ሀገሩ ድረስ እንዴት ወደ ጌታ ቤት እንደመጣ እዚህ ዋሸው ነገር እያንዳንዱ ነገር ገልጬ ያራራው። ለምሳሌ እሱ ጎጃም ላይ ፍኖተ ሰላም ነው የተጠመቀው የሚከሲ እዛ ፓስተሮቹ እንደው እየጠይቅ ያለው የነበረው እዛ ጠጅ መጠጥ ቤትና ስጋ ቤት ነበረው አንድ ወደዚህ ያለሽ ከተማ ላይ ማለት ነው።
ይሄን ነበር ሲኖር የነበረው የሰውዬ ማለት ነው። ከዛ በኋላ ግን የተቀበው ዳንስ አጋ ነው፣ እስራኤል ዳንስ አጋ ነው የተቀበው። ከባለቤቱ ጋር ተለያይቷል። በኦርቶዶክስ ቤተክርስቲያን እንግዲህ ቅስ ተጋብተ ተፋተ አትኖርም። በነገራችን ላይ ይሄ ታሪኩ ረጅም ነው። ብዙዎቹ እኛ ጋር ለምሳሌ ተፋተ ብታገባ ምንም ቸርች ቀየር አድርገ ታገባለህ። እዛ ግን የምታደርገው ዲሲፕሊን አለ፣ የምታደርገው ነገር ክህነትንም ታፈርሳለች። ስለዚህ የወንድምን ገንዘብ ለማድረግ ብዙ ቀን መክሬዋለሁ። ዮናታን እንደመከርኩት ይህን ወንድምን መክሬዋለሁ። በነገራችን ላይ ማንንም በሚዲያ የማነሳው ሰውን ሳልመክር ሳላናገር ዝናም አይደለም ሰውን መግለጥ ማለት ነው። ዲቫይን ሾው ከሶፊ ጋር አልከፍልም አልክ ማለት ነው? አልከፍልም። ግን ምንድን ነው ይሄ ዛሬ ያላስከው ነገር? የሚገርም ነገር እኔ ሱፐርማርኬት የቸርች ዘበኛ ሆኜ ስምንት ወር ኖር ያለው እና ጥላሁን ጉግስ አይደለም ጆርጅስ ነፍስ ነው ማለት ያለበት እኔ ነበርኩ። ምክንያቱም በሁለት ሌትርችን በጥብጬ አራት ቀን ምናምን የጠጣሁበት ጊዜ አለ እና ጆርጅስ ነፍስ ነው። ስለዚህ ነፍስ በሆነ የሰው ነፍስ የሚያጭበረብር ሌባን ለማጋለጥ ነው እና ለማንኛውም አልከፍልም ብለኛል። አልከፍልም እኔ በነፃነት የተቀበልከው ይህን ጸጋ በነፃነት ግን ደግሞ የምታምነው እሱ አላረግልህም ብለዋል። እኔ እግዚአብሔር አይደለሁም በእግዚአብሔር ፈቃድ ነው ተአምራት የሚሆነው። እዚሁ ቪዲዮ ላይ አካትተዋለሁ ያንን ቪዲዮ በነገራችን ላይ። ስለዚህ ይሄ ሰው የሚያጭበረብረው በምንድን ነው ብለህ ይሄው ማስቲካ ነው ቺን ጋበዝኩ ብላ ምን ላረጋት ነው ብላ ላኝክ አንደኛው ካሜራማንም ይኸው ብላ ና ብላ ና ቶሎ ብላ አኝክ ብላ አንተም ብላ እንጃ ነው አኝክ እኔ ማስቲካ አላኝክ አኝክ እኮ ተፋለት ታመጣው አኝክ እኔ በቃ ሶስት አይደል የተፈለገ ሶስት ነው አኝክ እኔ ጣፋጭ ነገር አልወድም ፋስት አኝክ ዛሬ ታምር ይሁንላ ግን ምን እንደላቀለ ነው ጆን ጀላማኖች ለሃም እስቲ ቼክ ላርግ በዙስ ኬሚካል ከተል ሸውደን እንደያ ለሃም እኔ አልሸውዳችሁ ሚስጥረ ነው ዘመናችሁ ሙሉ እየሸውዳችሁ ያለው እኔ እያጋለጥኩት ነው። ስለዚህ ይጣዩ ሄው ተሽጋ እኔ ራሴ አይቻለሁ ለሃም አሁን ይሄ ቆያ ይሄ ውሃ ከፈታን ተም ለሃም አሁን ይሄ ውሃ ይሄው ከፈትኩ ድምሳው ቆይ ገና ነው አረጋ በልና እሺ ሲያቸኩል ታምር እንዴትም ቆይ ታዲያ ልክፈትልኝ እሺ ክፈትልኝ ኦፕን ሂር የለውም እንዴ ደግሞ ጋስ ጋስ በቃ በጥፍስ ነው ይሄ ወተት ነው የባህል መድኃኒት ከመጣ እንግዲህ ዛሬ ወደ ሚሪንዳ ወደ ኮካ ወደ ወተት ነው መንቀየረው እሺ ብሎ ነው ጉባኤው ነው ምን ጉባኤው አንተ ራስህ የሆነን ልታጨበረብረኝ አይደል ስለዚህ አሁን እቺ ማስቲካ ይሄው እሺ ረቆቆቆ እኔም ለኔ ለማመዳት ፋስተር አላውቅም ማለት ሲሄድ ይሆንኛል እንኳን አስነቃብኝ። እሺ በነገራችን ላይ አሁን ይሄ ታምር ይብለው የሚያጭበረብሩበት ነገር ወደ ሰልፈሪክ አሲድ አይተኮን እሳት ወረደ የሚሉት ሰልፈሪክ አሲድ እየጠበሱ ነው ሰው የተጠበሰ ሰው ሁሉ ፎቶ ልክልሃለሁ። በነገራችን ላይ እኔ እንግዲህ ያው እግዚአብሔር ይመስገን ተከታይ አለኝ። እኔ እንግዲህ ተከታዮቼ የኢትዮጵያ ወንጌል አማኞች እንደዚህ አይነት አጭበርባሪዎችን ልንነቃ ይገባል። ስለዚህ አሁን አንተ ኮካ ያዝ ኮካ ኮካውን ያዝ እሺ ከዛ እኔ ደግሞ ሚሪንዳ ይዣለሁ ማለት ነው። እዚህ ላይ ላድርግ? አዎ መሃሉ ላይ ሴንተሯ ላይ። አዎ ኮ ሴንተሯ ላይ ጋሽ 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 ቺጥሩ እንዴት ነው እንትኗስ መጠኗ ቆይ
እንደዚህ በቂ ነው? አዎ ጨምርበት ትንሽ። እንግዲህ ቅዱሳን ኢትዮጵያና ኤርትራውያን ሰላም ለእናንተ ይሁን። ሚስጥር ብቻ አይደለም በነገራችን ላይ ይሄን ታምር እየሰራው ነው የሚለው ሌሎች ብዙ ወጥተዋል። ስለዚህ ነው ካሁኑ መግለጥ ያለበት። ስለዚህ እንደዚህ ትነኳለ ማለት ነው። ቀጥል። ይሄን በነገራችን ላይ እኔ የዛሬ አመት ሚስጥረ እኔና ሚስጥረ አንድ ስቱዲዮ በክራይ ሰራ ነበር። እኔም እዛ ያው የተባረርኩት እዛ ሬቻ ሃይማኖት የማይሆንበት መሰረታዊ መንገድ በየሳስተምር ከዛ በደንብ ንከው በደንብ ገና ነው ሚራክል አይደለም እኔ በደንብ ንከው እንትኑ ይምጣ ከማስቲካው ይጣበከው ውስጡ ጋር እና እዛ እየሰራ ነው ይሄን ነገር የገለጥኩት የተናገርኩት። ግን ያው ሰሚ አጣው በበቂ ሁኔታ። ስለዚህ ሶፍት ስጡን በጣም ጥንቃቄ ያስፈልጋል። በነገራችን ላይ ስራው ጥሩ ነው። አዎ በነገራችን ላይ ጥንቃቄ ያስፈልጋል። ባለፈው እኮ ነብይ ሚስጥሩን ቀይርልኝ ስል ከታች ያለው ኮሚቴ አንተ ወንጌል አማኝን የምታሰድብ እግዚአብሔርን የማታውቅ አንተም ብሎ ፓስተር ሌባ የማታምን እምነት የሌለ ብሎ ሰደቡኝ እኮ። አዎ እምነት የለህማ ነው። አሁን ዛሬ አመንኩ ባለፈው ተምሬ። በጣም በነገራችን ላይ ቅዱሳን አሁን ለምሳሌ አይተህ ከሆነ ሶፍት ሁሉ የሚያበላ ጀግና መጥቷል። ላቡን እየጠረገ መስፍን በሾ ማለት ነው። እኔ እንጃ አላየሁም። አላየም መስፍን በሾ? አዎ ትፈራቸዋለህ አንተ ለነገሩ። አላየሁም። አዎ እሺ አቀርባቸው እና ምንድነው ሶፍት የሚያበሉትም በነገራችን ላይ ንፍጥ ማብላት ማለት ነው። ላብህን ነው የምታበላቸው። እኔ አላቅም። አላየህም? አላየሁም። አዎ ጉሽ ይሄንንም ሳታይ እኮ ነው የመጣው አይደለ? አላየሁም። ትፈራቸዋለህ አንተ? አላየሁም። እኔ መስፍን በሾንም ነግሬዋለሁ ይሄን ነገር እንዳያደርግ እንዲያቆም ብዬ መክሬዋለሁ። እንደ አንድ ክርስቲያን ከቻለ ቪዲዮዎቹንም እንዲያወርድ እንደዚህ አይነት በእግዚአብሔር መንግስት ውስጥ ቀልድ እንዲህ አይነት ቀልድ መኖር ስለሌለበት። አሁን ምን ላድርግ? ይሄን ቆይ። ስለዚህ አሁን ይሄንን ቀስ ብለህ ትዘጋዋለህ። እንዴት? እነሱ እኮ የታሸገ ውሃ የምተው እኮ ነው የሚያደርጉት። ቆይ እባክህ። ይሄማ ስም የማጥፋት ዘመቻ እየሰራ ነው ፓስተር። ቆይ እሱን አንተ ስም የማጥፋት ዘመቻን እየሰራ ነው። ቪዲዮውን በእግዚአብሔር ሰዎች ላይ እንዲህ ተናግረህ በኋላ አንድ ነገር ብትቀጸፍ እኔ የለሁበትም። እኔ እቀሰፋለሁ፣ አንተ ደግሞ አብራቸው ትነግዳለህ። ያው አዋጭ ቢዝነስ ስለሆነ እኔን መችን አሁን ስማኝ። ማንም እዚህ ጋር ነገርክ ብለኝ ይሄ ውሃ እዛው ቪዲዮ ላይ ማየት ትችላላችሁ። እንደዚህ አስቀምጦት ነበረ። ከዛ በኋላ ሚስጥረ ምን አደረገ? ይሄ ውሃ እንደዚህ ከፈተውና ሲጠጣ አይተኳል። ጠጣና መልሶ ገጠማት። ከዛ ለዛ አገልጋይ ትዝ ካለ እንዴት ትሄዳለህ አለውና ና አለው። ከዛ እንካ የእግዚአብሔር ሰው አለው አይደለ? በደንብ ጠበቅ አርጋት እንካ ሲለው ቃል አውጣበት እዚህ ላይ አለው። አስገባው ቪዲዮ ላይ ቃል አውጣበት ሲለው ማለት ነው። ልጁ ሳያቅ አደረገው። እዛ ቪዲዮ ላይ ዘሴም እንደዚህ ሲቀየር ታያለህ። እሺ ከዛ በኋላ ቃል አውጣበት ሲለው ልጁ ከዛ በኋላ ነቅንቀው እዚህ ላይ ተቀየረ። ተቀየረ ፓስተር በደንብ ነቅንቀው። ቤተክርስቲያንን እንደዚህ የደፈረ ወንበዴ ማይጋድ ቀየረ። ወረ ማስለክ ወይኔ ቀየርከው። ይኸው እንደዚህ አይነት ሌባ እዚህ እያመጣችሁ የእግዚአብሔር መንግስት እንዲያቃሉት ወተት። ይኸው ጌታ ኢየሱስ ዘሴም ይሄው ወተት መጋቢ ሶፊ የሚገርመ ወተቱን እንቀይርላቸው። ባባ ማስቲካውን አምጣው አንተ ጋር ያለው
አንዳችሁ መስጥቀው ቀደዋል ሙሉ ሙሉ ማስጥቀው እንታደርግል። በነገራችን ላይ መጋቢ የእግዚአብሔር መንግስት እውለ ባደመ ይሄደ ቀልድ በተቋራበሩ ለሄደ ቀልድ ገባ ቤተክ አሁን ይሄ ሰው ሰልፈሪክ አሲድ አይታል አዳማ ላይ ነው ያሳስኩት። አሁን እዛ እግር ላይ ወድቆ በነገራችን ላይ በዚህ አጋጣሚ የዚህ የአዳማውን ኬዝ ሰነዱን ፓስተር ጻድቁ እጁ ላይ ደርሷል። በነገራችን ላይ እንጠብቃለን አሁን ፓስተር ጻድቁ ምን እንደሚያደርግ በግልጽ መነገር። የእውነት ይሄ የእውነት እንደዚህ ተደርጎ ሆነ ኢየሱስ ክርስቶስ ፊት ይውለ ሚራክል። በነገራችን ላይ የጌታ እጅ ከመጣ ጉባኤውን ነው ሁሉንም የሚነካው። ለምን አልነውም አንዱሃ ለምን ተቀየረ ገባርላ በማለ ለምን ከዛ በኋላ ጠጡት አይተቆነ ጠጡ። በነገራችን ላይ ለይ ሚስጥረን ምንም የማይቆጨኝ እስከ ጫፍ ምክሬዋል ነው። በነገራችን ላይ አስመክሬዋል ነው አገር ቤት ላሉ ፓስተሮች ላጠመቁት ያቁም ብያለሁ። ገባ እሚና ከለምሳሌ ከነንትሩ ሰነዱ የሴትዮዋ መጣል አይደለ ሞባይላቸው ባየር ላይ መጣል አይደለ የሱ ላፕቶፕ መኪና ተሰብሮ ሲወሰድ ሰነዱ ላፕቶፑ ለምን ባየር ላይ አልመጣ ለምን ባየር አየ አትችለውም እግዚአብሔርን። እኔ ሁሉ ልንገር ሶፊ እኔኮ በጣም በጣም ማፊያ ሌባ ጣሪያ እየሰበጠኩ ምዘፍ ነጭ ሌባ ነበርኩ። አሁን እዚህ ጋር እኮ እኔ ልንገር ልጆቼ ማሳደግ እፈልጋለሁ የሌባን ገመና ስትገለጥ ዋጋ ተከፍላለ። በመረዳቴ ባሳሰቤ እንቀራረብ ይሄን ምግባር አቅም ስለሌለ እነዚህ ሌቦች እየቀለዱብን ነው ተው ብዬ እየጮኩ ነው ነኝ። በቃ ግን ብዙዎች ሚሳርገውኛ ብዙዎች ሚሳርገውኛ እኔ ደግሞ ምንም ችግር የለብኝም። ዛሬ እንግዲህ ነገርን ወደ ወተትና ወደ ምናምን ቀይሬው ይላል ኤሌባ። ግን አዳማዎች አሁንም ሰነድ እጅ ከፍንጅ ንሳ ያስገቡበት ሰነድ ንሳ ብቻ እንዳይመስል ይሄው አሁን አወደ። አንድ ጊዜ ፓስተር ይሄ ያልከው ነገር እውነት ይሁን ውሸት ነብይ ሚስጥሩ ስልቋል። አዎ ተደውለት አዎ አዳማ ተይዘ ንሳ አልገባም በዚህኛው አይደለም በሰልፈሪክ አሲዱ ነው የታየዘው። ይሄ ግልጽ ነው ንሳ አልገባም ወይ ብለህ ጠይቀው ይዘውል ይቅርታል ጠየቅኩ። እሺ ነብይ ሚስጥሩ ጋር እየደወልኩ ነው እንግዲህ ስልኩን ካነሳ እጄን ቀለም በቀለም አረኩ በሆፕ ነብይ ሚስጥሩ ቢያነሳ ስልኩን ጥሩ ነበር ምናልባት አገልግሎት ላይ ሆኖ ይሆናል ወይ ካገልግሎት ደግሞ አንድ ሰው ይማል ወተት ቀየርኩ ያለኩ ነው ይቀየራል። እንግዲህ እስቲ እስከዛ ቀይራ አንተ ወተት ተጣለ አርገ ለመሰለ አንተ ሆስት አንተ ጀግና ከሆንክ ማለት ነው በቃ አንተ ትክክለኛ መሆንማ ይሄንን ወደ ወተት ቀይርልኝ። እኔ ይሁን ሚስጥረ የሚያጭበረብረት ነው የገለጥኩ ያለሁት የሚያጭበረብረው ገባ እኮ እስቲ ቀይራ ሳይ እኛ እኮ ወተት አረፋ አይታያችሁ ወይኔ ወይኔ ክርስቶስ ቤተ ክርስቲያን ወይኔ ቤተ ክርስቲያን እግዚአብሔር በነ ሐዋርያው ዳንኤል መኮንን በነ ቄስ በሊና በነ በትልልቅ በነ ዴቡ እግዚአብሔር ሲሰራ እኮ አይተና ማን ነው ግን ለነዚህም በደይ ሰጣን ይሄው ለው ለራት ለቁርስ ለምሳ ይሄው ይሄው አረፋው አረፋ ይላችሁ አይደለ ይሄው በደም ይሄው ለግድ ቀውስ ያንተ ጉልበተኛ ስፖርተኛ አይደለ ይሄ ወተት በቃ ወተት ነው የተባለው ይሄው አረፋው ተባለ ተቀየረ ማን ቀየረው ሚስትር እንደ ቀየረው አክብርብሩ ሌላ ልንገር ናይጄሪያ ኖርማል ነው ይሄ ወንበደ በነገራይ ከነ ቡሽሪ ኮን ይሰደደብን ሌላ ልጨምርልህ ሶፊዬ
እጃቸው ላይ አብረቀረቀ የሚባለው ነገር ታቃለ። እኔ እንግዲህ ድሩ ናይት ክለብ ጨፍሬያለሁ። ናይት ክለብ እንዳልኩኝ በግልጽ ምነግር በቤተክርስቲያን ውስጥ መብራት መጥፋት አለበት ብዬ ነው የማምነው። ይሄ ዲኮር መብራቶች ከመናፍስቱ ጋር የተያዘ ጉዳይ አለ። ናይት ክለብ የሚያስመስሉ አሉ። መብራቱ ላይ አሁን ለሚስጥር ምን ያደርጋሉ? ወንበር ላይ እንትን ይሄ የጋብቻ የሰርግ እንትን አለ አይደለ? ምንድን ነው ስሙ? ብልጭልጭ እጅ ላይ እንትን የሚቀርል ሰርግ ላይ የሚደረግ ሰርግ ላይ እሱን በየወንበሩ ላይ ያደርጉታል ቀድመው። ከዛ በኋላ ሰው ገብቶ እዛ ቁጭ ይላል። ከዛ እያገለገለ እስኪ እጃችሁን ተመልከቱ ይላል ማለት ነው። እጃቸውን ሲመለከቱ ያብረቀርቃል። ወርቁ ወርቅ ሆነ፣ እሳት ወረደ፣ ወርቅ ወርቅ ይላል። ሰልፈሪክ ነው በነገራችን ላይ እሳት የሚለው ማለት ነው። ስለዚህ ወንጌል አማኞች እስከ መቼ? እኔ ነገርኩ የኢትዮጵያ ወንጌል አማኞች ካውንስል እነዚህ ወንበዴዎች ገባህላ በባሌ አደብ ካላስገዛለ እኛ ምን ይሰራልናል? አንድ የኢትዮጵያ ባይብል ኮሌጆች አሰታዊ ትምህርቶችን ገባ ወጥተው የማይሟገቱልን ከሆነ ትምህርታቸው ይቅርታ አድርግልኝና እዚህ ላይ ፓስተር ላቋርጥ። አንተ እንደምትለው አሁን እኔ ብዙ በኢትዮጵያ ወንጌላና ቤተክርስቲያኖት ውስጥ ጥሩ አስተምሮ አላቸው ጥሩ የተመሰከረላቸው ናቸው ተብሎ የሚባሉ ሰዎች ኑና ስቱዲዮ ቁጭ ብላቸው አሁን ብዙ ሰው ይጠይቀኛል፣ አንተ ሀሰተኛ ታቀርባለህ እንደረን ምናምን ወሬ፣ ኑና አውሩ ስትላቸው መተው አያወሩ። እኔም ጋር አያወሩ። ምን መሰለ ይፈሯቸዋል እኮ ይፈሯቸዋል። ሽጉጥ አላቸው እነ ሽጉጥ ብቻ አይደለም የጥቅም ስራ አላቸው። እውነት ለመናገር እኛ ሞራል እኮ ሲጎዱ እኔ አሁን ሰሞኑን ቀለም ወርቅ አይተሃል አይደለ? በጣም ልብ የሚያዝ ነው። እኔ እንዴት እንደማለፍ እኔና ጌታ ነው የምናውቀው። ክርስትና ይህን ሁሉ የሚያስለፈልፈው የሰውዬ አለ ገንዘብ ቸግሮት ነው፣ 120 ሺህ ብር እዳለበት አለ። ልንገር ሚስጥርና ቀለም ወርቅ የኦርቶዶክስ ባክግራውንድ አለን ነው የሚሉት። ገባህላ በማለት እኔ ስለ እውነት ነው የምቆሙ ማለት ነው። ገንዘብ ላሰብ በመጀመሪያ እኔ ገንዘብ ይሰብሰብልኝ ስል ሶፊ እንግዲህ አንተም ነበርክ አደለ? ያኔ ስለ ጎፈንድሜ የነበረው ኖ እያልኳቸው አደለ? እዛ ኖ እያልኩ ነው አደለ? ማነው አኪለ ስትለምነኝ ማለት ነው። ስንት ቀን ለምናኛለች ማለት ነው። ይኸውልህ ችግሬ ከጌታ ጋር እኔ ነኝ የምወጣው። ማን ሰው ያስነሳልኛል? እግዚአብሔር ግን አሁን ብድግ ብሎ ገንዘብ ነው የሚያስለፈልፈው እና ገንዘብ እንሰብስብለት። ባይገርም ይሄን ነገር ባለቤቴን የሰማቸው እኔ ያልሰማውኝም ነበር ይህን ቪዲዮ ማለት ነው። በመሰረቱ ሰብስብና አልኩት ቀለም ወርቅን ማለት ነው። ለመርጌታ ጽጌ ስጦታው ባለቤቱ ስለታመመች እንደገና ስጥልኝ የሚሆነው ገባለበ ማለት እኔ በግልጽ እኔ ከማንም ገንዘብ የተቀበልኩት ነገር የለም። ግን አሁን ሚስጥር መኪና መንዳት ጀምረዋል እያየሁት ነው። ገባለ በኋላ ልቤ የሚያዝ ነው። እንደዚህ በተታለሉ ትውልዶች ያ ብቻ አይደለም፣ ከቻልክ ናዝሬት ላይ የሴት ጉዳይ ነው ቪዲዮ ላይ ቀርቷል አይደለ? አንድ ሴት እጅ ከፍንጅ ይዘው ከእሱ ጋር የነበረች አመነዝር ነበረ እንዲህ ነበርኩኝ ብላ ንስሐ እሷን ማስገብቷታል። እዚህ ያሉ ቅዱሳኖች ማለት ነው። መንግስት ይህን ነገር እያየ በሰልፈሪክ አሲድ እኮ ነው ቪዲዮ ሰጣለሁ ፎቶውን በሰልፈሪክ አሲድ ይህን እኮ ነው የጠበሳቸው። ገባ ምን ማለት ነው? ገባ ጉባኤው ስጋ አለ ማለት በእግዚአብሔር ቤት ውስጥ ዝም ብለህ ቃል አስተምራ ትወጣም። እግዚአብሔር ከተጠቀመብህ ይጠቀምብህ በታምራል። ያለበለዚያ ግን ለዚህ ለማይረባ ከርስ እንደዚህ አይነት ነገሮች መሸወድ፣ እንደዚህ አይነት ልምምዶችን ጀግን እንከታተላለን እንቀጥላለን። አሁን ሀረር ላይ የተለያየ ቦታዎች ብዙ ትውልድ እየተነሳ ነው። ጥሩ አይታል ሁሳና ላይ ስናስቀረው እና ምንድነው ስሙ አዋሳ ላይ እንሰራለን። ከዛ በተረፈ ቤተክርስቲያን ነቅታ መታገል አለባት። አደጋ ውስጥ ነን ያለ ነው እኮ። ምንድነው አንተ ግን እነዚህ ሰዎች የምትከታተልበት ምክንያት አንተ ስላልተሳካልህ ስላልሆነልህ ምቀኝነት ነው? ሶፊ የአባቴ ቤት ቤተክርስቲያንን የማያውቅ ትውልድ ይሁን። ቤተክርስቲያን እኮ ማለት የቅዱሳን ስብስብ ማለት ገብቶ ነው የምትኖረው። የጸጋ ይሁን በመንፈስ ቅዱስ የሚቀልድ ስቤት የለውም ይላል መጽሐፍ ቅዱስ። ይሄ ስጦታ ተአምር የማድረግ ስጦታ ጄኒውን ኦሪጂናሉ ስጦታ የመንፈስ ቅዱስ ነው። በሐሰት የሚደረግ ማለት ነው። ስለዚህ ሐሰተኛ ነቢያቶች እንቃወማለን። የምቃወመው ለእኔ ከባድ ነው። ገባለ በባለ ኢትዮጵያ ውስጥ ሐሰተኛ ነቢይ አለ አይለም
የለም ታንክ ዩ ያይካቾች እንግዲህ ፓስተር ቢኒያም አንተ ጋር እዚህ መጥተው የሚቀባጥሩት እንዳሉ አሰተኞች አይደሉ እንዴ አይደሉ አይደሉ ማለት እኔ አላቀም ነብይም አይደሉ ታኛቸው ለአሰተኛ ናቸው ለማለት ማወቅ አለብኝ እየው ደውልለታ አንሳም እንጂ ተሰራ ሚራክል እኮ ማለት አይ አንተ ስላልክ አይሆንም አንተ ነህ እንደውም እኔ አልተቀበልኩም እኮ አይደለ አው ግን ይሄው ለሁለተኛ ጊዜ ልሞክርለት እንጂ እንደዚህ ነው እንደሚሰራው ግን የውነት ጌታ ምስክሬ ነው ያው ታመራገለታ ማለት እኮ አንተም አሁን ሰሞኑን መስራት አይቀርም እንደዚህ ይሄድክ ማለት ለክፍለ ሀገር ይጠቅመኛል ብለህ ነው አይደል አስተምረኝ የምትለኝ እስቲ ይሁን ብዬ ነው እኮ እዚህማ በቃ አበላሽህን ስራ ማለት ሌላ ካለ ነው እንጂ ሌላ አይነት ካለ እንጂ ይሄ ማለት አበላሽህ በዚያ አጋጣሚ ግን ሰልፈሪክ አሲድ እየጠጡ ነው ሰልፈሪክ አሲድ እየተኩሱ ነው ሰው ስለዚህ እኛ ነቅተን መከላከል አለብን እንዳልከው በዚህ ጉዳይ ላይ የሃይማኖት አባቶች ወጥተው አይናገሩ አንተንም አይናገሩ አሁን አንተ ራስህ ቺን ከዚች በኋላ በሰው እንጀራ መታል እንግዲህ በዚሁ ቻው በል እኔ ምንም ሰማ በሄድ ወዲያ አምላኬ ነው የሚሄደው ከዛም ተረፈ ግን ሌባ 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 ነው እንግዲህ አዲሱ የተገለጠው ነብይ ፓስተር ቢኒያም እንግዲህ የአምራት ያረጋ ከፍተኛ ታምራት አድርጎልናል አስደንጋጭ ነው ፓስተር ቢኒ አንተ ታምር ብለው ለሚመጡት ወገኖች አይታለሉ ቅዱሳኖች አይታለሉ ማለት ኢየሱስ ታምረኛ ጌታ ነው ታምር አይሰራም ማለት አይደለም ታምር በዘመናችን ኢየሱስ ታምር እየሰራ የምንመገው አየርኩ ታምር ነው በነገራችን ላይ እሱ ኮመን ግሬስ ወይም ለሁሉ የሰጠው ጸጋ ነው ጻሃይ ምንላቸው አሉ ደግሞ ስፔሻሊ የቤተ ክርስቲያን የጸጋ ስጦታዎች አሉ የጸጋ ስጦታዎችን የሚያቃለን አይተቆናው ነው ልጅ ፈመሰኩ አንተ ካወጣው በኋላ ፈመሰ ከፍሎ ይፈምስ ከፍለው ይመስገን ቆይ ነገሩን ነው ምን አደረገ ነው ከፍለው ተው ባስ ቆይ ልንገርህ ፈመሰ ግን ይውለ እኔ ሁሉ ግዜ ሶፎኒያስ ለምን ይሄን ያደርጋል ብለው ሲን እኔ ግለጣቸው ነው ምነው ገባለ በኋላ ዝም ብለን እኮ ይሁን እንዳሸን በኢንኩቤተር ተፈለፈሉብን ስለዚህ እኔ ሐሰተኛ ነብይ ገልጬ አላቀም እኔ ወንበር ላይ ስትመጣ አንተን የሚቀበሉ ሰዎች አሉ የማይቀበሉ ሰዎች አሉ ሐሳብህ ያንተ ነው አሁን ዛሬ ሰራው ሚራክል ራሱ ያንተ ነው እኔ በሰራው ሚራክል እኔ ያንተ ጋር መጥቶ እዚህ ቁጭ ብሎ የደሰኮረው የደሰኮረው ሰውዬ ነገርን ነው የገለጥኩት እኮ ዞሮ ዞሮ ስለዚህ እኔ አሁንም በዚህ አጋጣሚ እኔ ጋር ነገም ከነጎዳ የሚመጡ ነቢያቶች አገልጋዮች ፓስተሮች ወንጌላውያን በብዙ የኢትዮጵያ ወንጌል ቤተክርስቲያን ውስጥ ዋጋ የከፈሉ እንግዲህ መንግስትም ካውንስሉም ፍቃድ የሰጣቸው ሰዎች ናቸው ከመንገድ ማመጣቸው የሉም ስለዚህ እኔ ሐሰተኛ ናቸው አይደሉም ማስረጃ ይፈልግብኝ አትሞግታቸውም ግን እኔ የመሞገት አይደለም ጠይቀው ያውን እኮ መሞገትማ አሁን ዛሬ ሚራክል እንደሆነ ነው አይ ቆይ ድንገር ባለፈው ውሃን ስጪ ይሄንን ውሃ ወደ ስፕራይት ቀይርልኝ ስለው ኮሜንቱን ገብተህ ማየት ይችላል የጴንጤ ቸርች አባላት የሆኑ ቅዱሳን የተባሉት ናቸው በሙሉ ከ199% የሰደቡኝ አንተ በእግዚአብሔር ጸጋ መታላግጥ አንተ እንዴት አድርገህ ውሃ ሰጥተህ ወደ ስፕራይት ቀይር ምናምን ትለው ግዜ አንተ በፈለከው ግዜ ነው እንደሚደረገው እግዚአብሔር ሲፈልግ ነው ብሎ የሰደቡኝ ጴንጤዎች ናቸው ነው አንታል ሞገትካቸው ትለኛለ አንዱ ሞገታህን ይላል አንዱ ልካለ ኖ አልሞገታክ አይውል በመጀመሪያ ደረጃ ሶፊ እኔ እኮ በአደባባይ እኮ እናገራለሁ ሶፊ ጋር ቀርበው ማውጣታቸው ለኛ ስራ ይጥቅመናል በነገራችን ላይ ለጽድቅ ስራ ማለት ነው ለምሳሌ ይሄ ልጅ እዛ ስቱዲዮ መክሬዋለሁ ብያለሁ ያለፈ ፍኖተ ሰላም ያጠመቀው ሰው ጋር ደውያለሁ ብዙ ነገር ሞክሬያለሁ አይሰማም ታውሯል ቢዝነስ ነው ስለዚህ አሁን አንተ ገለጥከው አይደለ እኔ ደግሞ አንተ መድረክ ላይ መጣው አረለ እንዲህ ነው የሚሰራው ብዬ ሐሳቤን ቸርኩኝ ማለት ነው ቅዱሳን እዛ ጋር ፕሬስ ጋድ ምናምን ማኑፍ ጋድን ምናምን ተናግረው ለሚሉ አሁን ይሄ ነው ብዬ ነው ባሳየውኝ አረለ ከዛ በተረፈ ማየት ማመን አይደለ ጥሩትና እሺ ይስራላችሁ ገባለ በመለ ሌባ እንደሆነ አቃለሁ ልንገር ሌላም ቪዲዮ ጨምር ገበሎ ገሎ ዘንዶ ነው ይላል አርጃኖ ነው ይላል ገበሎ ልክላለው ቪዲዮ ማለት ነው ስለዚህ በውሸት አንተታለ የክርስቶስ ቤተክርስቲያን እንጠብቅ እኔ አንተ በመታጠርባቸው ሰዎች እኔ ተቃው አንዳንዶቹ ገበናችንን አወጣ ይላሉ በመሰረቱ ቤተክርስቲያን ምን አይነት ገበና ነው ያላት
ከባላ ማለት በውስጥ እንዲህ ህዝብን የዘረፉ ብዙ ነገር ያደረጉ ሰዎችን እሺ ስሟቸው እኔ መልአክ ነኝ እኛ ቀርበን አሁን ለምሳሌ እኔ መልአክ ነኝ ስጋ የለበስኩ መልአክ ነኝ ሲል በአዲስ ኪዳን ማን ነው የትኛው የኢትዮጵያ ቴዎሎጂሻን ነው ሐሳብ ሰጣለው በዚህ ዙሪያ ብሎ አንተ ጋር የመጣው ማን ነው ጠይቅ መምጣት አይደለም እኔ ሄጄ አይመጡ ከባህር ለማባለ ስለዚህ ምንድነው እያበዟቸው በአንድም በሌላ እያበዟቸው የጥቅምም ተስስር ያላቸው ናቸው በድፍረት ምን ሊሆን ይችላል አናው ሊሆን ይችላል ሳይሆን የጥቅምም ተስስር ያላቸው ናቸው አንዳንዶቹ የሌላ ዞሮ ዞሮ ፓስተር ቢዲ ጥሩ ቆይታ ላይ ነበር በጣም ለማመሰግነው በሚገርም ጸጋ ነው ተገልጣ የመጣው አሁን ራሱ ፊት እያበራብኝ ነው ከታምራቱ በኋላ ጠዋት እቺን ለነገ ምሳ ለእራት አብራችሁ ተዙ ፓስተር ቢኒያም ሽታይ የተለያዩ ቅመማ ቅመሞች ናቸው እና ተመልካቾቼ እንግዲህ እንደምታዩት በጣም አስደናቂ ነገር ነው ፓስተር ዛሬ ያሳየን ይህ ኤልዳና ኩሽና ነው ተመልካቾቼ ጨርሻለሁ ሰላም ፓስተር ቢኒ በነፃነት መጣህ ረጅም ጊዜ ወስደህ ከኔ ጋር አብራስ አልፈሃል በጣም አመሰግናለሁ አንተ የተባረከ ነው በጣም ሞድ ቤተሰብም የተባረከ ነው በቅርብ ደግሞ አብረን እንሰራለን ታንክ ዩ ሶፊ ከልብ ያከብራለሁ ከልብ ይወዳል ታንክ ዩ ኢትዮጵያ ኤርትራ ሰላም ሁሉ ለሌላ ግዳ ለሌላ ጊዜ እንገናኝ እስከዛ ቸር እንሰንብት ቻው